በዓለማችን ላይ ከአንድ ቢሊዮን በላይ ቲክቶክ ተጠቃሚ አለ። ከዚህ ውስጥ እርሱ አንደኛው ነው። ቪዲዮ አፕሎድ በሚያደርጉ ሰዓት ሙሉ ስቴፑን እየተከተሉ ቪዲዮን አፕሎድ ያደርጋሉ። ዛሬ እኔ ደግሞ ሙሉ ስቴፑን እየተከተልን አፕሎድ እንዴት እንደምናደርግ እናያለን። ብዙዎቻችሁ ቪዲዮ አፕሎድ ታደርጉና ቪው፣ ፎሎወርስ፣ ላይክ አታገኙበት። ምክንያቱም አፕሎድ ስታደርጉ የምትሳሳቱት ብዙ ስህተቶች አሉ። እኔ ደግሞ ከራሴ ተሞክሮ ካገኘሁት ውስጥ በሁለት ወር ውስጥ ከ1000 በላይ ፎሎወርስ እና ከ180000 በላይ ቪው ያገኘሁበትን ሙሉ ስቴፑን እንዴት ብዙ ተከታዮች እንዳገኘሁ ደግሞ አሳያችኋለሁ። እኔ ፎሎ ያደረኩት 54 ሰው ብቻ ነው። እኔ ደግሞ ፎሎወርስ ያደረግኝ ከ1000 በላይ ነው። ስለሆነ እኔ እንዴት እንዳደርጉ ብዙ ተከታይ እንዳገኘው ደግሞ ሙሉ ስቴፑን አሳያችኋለሁ ማለት ነው። ሁላችሁ ይህን ቪዲዮ ላይክ ማድረጋችሁ እንዳረሱ፣ ረቢ ሚዲያ ዩቱብ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ ማድረጋችሁ እንዳረሱ፣ ይህን ቪዲዮ ደግሞ ለሌላ ሰው ደግሞ ሼር ማድረጎት እንዳረሱ። ምክንያቱም ሌላ ሰው ሊጠቀምበት ይችላል ማለት ነው። ሁላችሁም ወደዚህ ቪዲዮ ንግባ። አሁን ወደ ቲክቶክ ጋር እንገባለን። ቲክቶክ ጋር ከገባን በኋላ እንደምታዩት እዚች ጋ ፎቶ ወይ ቪዲዮ አፕሎድ ለማድረግ ነው የፈለግነው። ስለሆነ እዚች ጋ ፖስት የሚለውን አንዴ እንጫናለን። ከዛን በዚህ አይነት መንገድ ይመጣልናል። ወይ ፎቶ ወይ ቪዲዮ ያዘጋጃችሁትን ትመርጣላችሁ። እኔ አሁን ቪዲዮን ያዘጋጀሁት፣ ከዛ እዚች ጋ አፕሎድ የሚለውን አንዴ እጫናለሁ። ከዛ እዚች ጋ ከሚመጡልን ውስጥ ኦል አለ፣ ቪዲዮ አለ፣ ፎቶ ሚል አለ። እኔ ቪዲዮ ሚሉን እጫነው እና እዚች ጋር ያዘጋጀሁት ቪዲዮ አለ፣ እሱን አንዴ እጫነዋለሁ። ከዛ እዚች ጋር ከታች ኔክስት ሚሉን እጫነዋለሁ ማለት ነው። እንደምታዩት በዚህ አይነት መንገድ መጥቶልኛል ማለት ነው። አሁን እዚች ጋር ቴክስት መጻፍ ከፈለኩኝ እዚህ ጋር የመጀመሪያው የቴክስት ምልክቱን አንዴ እጫነዋለሁ እዚች ጋር። ከዛ እዚህ ጋር ስለምትፈልጉት ነገር ትጽፋላችሁ ማለት ነው፣ የእናንተ ምርጫ። እኔ እናንተን ለማሳየት አቢ ሚዲያ ብዬ ጽፋለሁ። ከዛ እዚች ጋር የተለያዩ ቀለሞችን ወይ ከለሮችን ስታይሎችን በዚህ መንገድ መጻፍ ወይ መቀየር እችላለሁ ማለት ነው። ከዛን እዚች ጋርም እንደዚህ ማድረግ ትችላላችሁ። ስቲከርም ከፈልጋችሁ እዚች ጋር እየተጫናችሁ የተለያዩ ስቲከሮችን ማምጣት ትችላላችሁ። ያጣችሁትን ደግሞ እዚች ጋር ሰርች እያደረጋችሁ ማምጣት ትችላላችሁ ማለት ነው። ስለምትፈልጉት ነገር ሁሉም ነገር ታገኙበታላችሁ። ኢፌክት ደግሞ የሚለውን አንዴ እንጫነው። ኢፌክት ላይ ደግሞ በአፕሎድ በምታረጉት በቪዲዮ በፎቶ በተለያዩ ነገሮች ላይ ኢፌክት እንዲገባላችሁ ከፈለጋችሁ ኢፌክት የሚለውን እየተጫናችሁ ብዙ አይነት አለ፣ እነሱን በመጫን ብዙ ነገር ማግኘት ትችላላችሁ ማለት ነው። ከዛች ጋር ሴቭ የሚለውን እንጫናለን። እዚች ጋር ደግሞ ፊልተር ደግሞ ለቪዲዮአችሁ ወይ ለፎቶአችሁ አሪፍ ነገር ውበት የሚሰጠው ነው። ስለሆነ በምፈልጉት አይነት ፊልተር እየመረጣችሁ ከዛ እዚች ጋር ከፍ ዝቅ እያረጋችሁ አሪፍ አሪፍ ፊልተሮችን መጠቀም ትችላላችሁ ማለት ነው። እዚች ጋር ደግሞ አጀስት ክሊፕ የሚለውን አንዴ እንጫናለን። ይህን ደግሞ የምንጫነው ስለ ቪዲዮችን ነው። ቪዲዮችን የምንፈልገውን ያህል እንቆርጣለን ማለት ነው። ወደዚህና ወደዚህ እያረግን ከግራም ወደ ቀኝ እያረግን መቁረጥ እንችላለን ማለት ነው፣ የምንፈልገውን ያህል። ከዛ እዚህ ጋር ሴቭ የሚለውን እንጫናለን ማለት ነው። ቮይስ ኢፌክት ደግሞ ከፈለጋችሁ እዚች ጋር አሉ የቮይሶች፣ የድምጻችን የተለያዩ አይነት የድምጽ አለ። እነሱን እንደዚህ ያረጋችሁ መቀየር ትችላላችሁ ማለት ነው። እዚች ጋር ደግሞ ሌሎች ቮይሶችን ደግሞ መጨመር ከፈለጋችሁ እዚህ ጋር የቮይስ ምልክቱን ጫናላችሁ። ከዛ እዚች ጋር ሪከርድ ማድረግ ትችላላችሁ ማለት ነው። ኔክስት ደግሞ እንበለዋ። እዚች ጋር ደግሞ ዲስክሪፕሽን ላይ ደግሞ አፕሎድ ስለምናደርገው ስለ ቪዲዮችን ምንጽፈው ነው፣ ስለ ቪዲዮችን ዲቴል ምንጽፍበት ነው። አንድ ባንድ እኔ ዝምዬ ቲክቶክ ብዬ ጽፈዋለሁ። ቲክቶክ ብዬ ከጻፍኩት በኋላ እዚች ጋ አሽታኮችን መጠቀም አለብኝ። አሽታክ ጥቅሞቹ ምንድን ነው? ብዙ ሰዎች እንዲያዩልኝ እይታ እንዲያገኝ ነው። ለምሳሌ ቲክቶክ ብዬ ዋለው ቲክቶክ ብዬ ልጻፍ እዚች ጋ ያው ቲክቶክ ብዬ በምጽፍ ሰዓት ላይ በቲክቶክ ላይ እዚህ አይነት ብዙ እይታ ያላችሁ አለ፣ ቲክቶክ የተለያዩ አለ። እዚች ጋር በምትፈልጉት አይነት መምረጥ ትችላላችሁ ማለት ነው። ሌላም ደግሞ አሽታግ ብዬ ልጽፍና አሽታግ ኢትዮጵያ ብዬ ልጻፍ። ያው እንደምታዩት አሽታግ ኢትዮ በቃ አጭር ስጽፍ በአሽታኮች ውስጥ በኢትዮጵያ ውስጥ ያሉት እንደዚህ አይነት አለ ታጎች። እንደዚህ አይነት ታግ በምትጠቀሙ ሰዓት ብዙ እይታ ማግኘት ትችላላችሁ ማለት ነው።
እዚህ ጋር ደግሞ ሰሌክት ከቨር የሚለውን እንጫነው። ያው ሰሌክት ከቨር ከተጫነው በኋላ እዚህ ጋር የምንፈልገውን ያህል ስታይሎች ከቨር አለ። በምትፈልጉት አይነት ከቨር መምረጥ ትችላላችሁ ማለት ነው። እንደፈልጋችሁ እንደዚህ ያረጋችሁ ተመርጡትና እዚህ ጋር ጽሑፍ መጻፍ ትችላላችሁ ስለ ከቨሩ ወይ ስለ ቪዲዮአችሁ። እዚህ ጋር እኔ ቲክቶክ ላይ ጽፈዋለሁ፣ ከዛ እዚህ ጋር ደንልዋለሁ ማለት ነው። እንደዚህ ያረጋችሁ የተለያዩ ስታይሎችን መስጠት ትችላላችሁ ማለት ነው። እዚህ ጋር ደግሞ ከቨሩን ደግሞ እንደዚህ እንደፈልጋችሁት ከፍ ዝቅ ማድረግ ትችላላችሁ ማለት ነው። ከዛ እዚህ ጋር ሴቭ ሚለውን እንጫናለን ማለት ነው። እንደምታውቁት በዚህ አይነት መንገድ ጨርሰናል። ታግ ፒፕል ሚለውን ደግሞ እንጫነው ማለት ነው። ይሄ ደግሞ ብዙ ሰዎች ጋር ታግ ለማድረግ እንደዚህ እንጫነዋለን ማለት ነው። እንዴ እየተጫነ ለብዙ ሰዎች ጋር ታግ ማድረግ እንችላለን። ባንዴ እስከ 15 ሰዎች ጋር ታግ ማድረግ እንችላለን ማለት ነው። እንደዚህ ባንዴ የሚቻለው 15 ነው። ባንዴ ለ15 ሰዎች ታግ ማድረግ እንችላለን። ከዛ ደን ሚለውን እንጫናለን ማለት ነው። ከዛ እዚህ ጋር ደግሞ ታግ ሎኬሽን ይላል። ሎኬሽናችሁን የምትኖሩበትን ቦታ ላይ ሎኬሽን ተመርጣላችሁ። እዚህ ጋር ሰርች አድርጋችሁ እኔ ኢትዮጵያ ብዬ ጽፋለሁ። የኢትዮጵያ ያለውበትን ቦታ ላይ መጣልኛል። እዚች ጋር ኢትዮጵያ ኤምባሲ ብዬ ላድርገው። ታጉ እንደዚህ ያደርጋችሁ መጻፍ ትችላላችሁ ማለት ነው። እዚች ጋር ደግሞ የተለያዩ አሉላችሁ። እዚች ጋር ብዙ ጊዜ ሞኒታይዝ ስትሆን የሚከፈትላችሁ አለ ማለት ነው። እሱም በሌላ ቪዲዮ እናያለን ማለት ነው። እንደዚህ ማድረግ ትችላላችሁ ማለት ነው። ከዛ እዚች ጋር ፖስት የሚለውን ትጫኑታላችሁ። ፖስት የሚለውን ከተጫናችሁ በኋላ ያው እንደምታዩት በዚህ አይነት መንገድ ይመጣላችኋል ማለት ነው። አሁን ፕሮፋይል ላይ እንግባ። ያው አፕሎድ ያደረግነው ቪዲዮዎች በዚህ መንገድ መጥቶልናል ማለት ነው። ስለሆነ እንደዚህ እያደረጋችሁ አፕሎድ ማድረግ ትችላላችሁ ማለት ነው። ሁላችሁም ይህን ቪዲዮ እንደወደዳችሁ እርግጠኛ ነኝ። ለቢ ሚዲያ ዩቱብ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ ማድረጋችሁን እንዳረሱ፣ ሁልጊዜም ደግሞ አዳዲስ ነገር እንዲደርሶት ደግሞ የኖቲፊኬሽን ምልክቷን ማብራቶትን እንዳረሱ።